ወራህመቱላሂ ወበረካቱ ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ እሁድ ደሞሆኑ ወዴት እንደምንሄድ መገመት ያቀታችሁ እንግዲህ ካጠገበ የሚገኘው ሰይድ ሽፈራው በግጥሙና እንዲሁም ደግሞ መጽሐፉ የሚታወቀው ሰይድ ሽፈራው ይባላል። ያው ብዙዎቻችሁ ታውቁታላችሁ። እንደም አዳማ ወንድምን ፍለጋ ከአዳማ ድረስ ደሴ መጥቷል። አሁን ከዛ የምንሄደው ወደ ውቢቷ ወልዲያ ነው። እዛ ነው ፕሮግራማችን። ከደሴ ወጥተን ወደ ሀይቅ እየገባን ያለ ነው። ከዚያ እንግዲህ ቀስ እያልን ሀገሩን እያሳየናቸው አብረን እንሄዳለን። ውቢቷ ወልዲያ እንገናኛለን። እዛ ምን አይነት ፕሮግራም እንዳለ ምን አይነት ሰርግ እናደርገው ደግሞ ታያላችሁ ኢንሻአላህ። ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ አሁን የምንገኘው በሀይቅ ነው። ሀይቅ ከተማ ውስጥ የምንገኘው አሳ ለመብላት ወንድም ሰይድ ሽፈራው እንዲሁም ደግሞ ወንድማችን አቡበከር ከእሱ ጋር ሁነን ነው። ሳውት ጥፍጥና ደግሞ ምናልባት በሰይድ ትሰሙታላችሁ። ሁለት ፎቅ ወተን ነው አሳውን ያገኘው። ምን ያክል ጥፍጥና ቢኖረው ይህን ያክል መስዋዕት ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ አሁን ላይ ከሃይቅ ወተናል። ከሃይቅ ወተን ጃሪ በሚባለው ወይንም ድልድይ ላይ ነው ያለነው። እንግዲህ ድልድዩ እንደምትመለከቱት በጣም ትልቅ የሆነ ድልድይ ነው። ውሃ ሰብሮት ያኛው አገልግሎት መስጠት አቁሟል። አሁን ላይ የሚሰጠው አገልግሎት አዲሱ ድልድይ ነው። ይሄን የምትመለከቱት ሃይቅ የሚለውን ስም ያገኘችው ሰፋ ብሎ ተንጋሎ በተኛው የሃይቅ ወንዝ ነው። ቦታው ለኢንቨስትመንት አመቺ ነገር ግን እስካሁን ምንም ያልተሰራበት ይባል የሚችል መልኩ ሃይቅ ከተማ ስፔሻሊ ኢኮኖሚካሊ ዴቨሎፕድ የሆኑ የተለያዩ ሰዎች ሃይቅ አካባቢ ኑሯቸውን ማድረግ ይፈልጋሉ። ያንን ቦታ ለመኖሪያ ምቹ ማድረግ ከወርሽ ይጠበቃል እና ሁላችንም ተረባርበን ይህን ቦታ ከሃይቆሻን ጫሌ ገባን። ከውጫሌ ደግሞ አሁን ውቢቷ መርሳ ደርሰናል። እንግዲህ ሹፌራችንም ሰይድ ሽፈራው እጅግ በጣም እየነዳ ፈጥነናል። ውጫሌ ከውጫሌ ደግሞ ውቢቷ መርሳ አሁን መርሳን እያለፍን ያለ ነው። መርሳ ማለት ቅድም አንድ ወንድማችን ለመጠየቅ እንደሞከር ነው መጠጊያ ነው በሚል ነገር ሰጥቶናል። መርሳ እንደሚታወቀው በጣም ጥሩ የሆነ የዲን እንቅስቃሴ የሚገኝበት ሀገር ናት። የማህበረሰቡ ሙሀባ እንግዳ የሚባል አይደለም፣ ደስ የሚል እንግዳ ተቀባይ ማህበረሰብ ነው። ማሻአላ ናቸው። አሁን መርሳን አልፈን ወደ ወልዲያ በግምት ወደ 35 ኪሎ ሜትር ነው የሚቆጥረው። እኛም ወደዛው እየሄድን ነው ወደ ፕሮግራማችን ኢንሻአላ። ወደፊት ሰፋ ባለ ሁኔታ ስለ መርሳም ሆነ ወርጌሳ ሀይቅ እንደዚሁም ወልዲያ አካባቢ ያሉ ከተሞችን ልንነግራችሁ እንሞክራለን ኢንሻአላህ። ወደፊት ውቦች ከሚገኙባት ከተሞች አንዷ ናት። ሴት ማለት ነው ውቦች ማለት ውቦች ከሚገኙባት ሀገር አንዷ ከተማ ናት መርሳ። አሁን የምንሄድባትም ያው የእሷው ዘር ናት። እጅግ በጣም የምታምር ሀገር ናት፣ ሞቅ ያለች ናት። አሁን እሷን እያለፍን ነው። ሀገሪቱ እንግዲህ ከመርሳ ቀጥሎ አሁን የምናገኘው ወልዲያን ነው። ሙሉ ደረስ ማለት ስንገባ ደግሞ የሰርጉን ድምቀት እናየዋለን። ሰላም አለይኩም። አካላርገሽ የታሪኬ ሐምዳ ቀርባለሁ ተመርከኪ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ወልዲያ ገብተናል። ያው መዝናኛ ነው በመባል ወደ መዝናኛው የገባን ነው። እንደምትመለከቱት በጣም ብዙ ሰው አለ። መዝናኛው ደግሞ እጅግ በጣም ነው የሚያምረው። ወደ መቀሌና እንዲሁም ደግሞ ወደ አፋር መውጫ አካባቢ ላይ ነው ይሄ የሚገኘው። እጅግ በጣም የሚያማምሩ አትክልቶች አሉ። ከቡና እስከ ፓፓዬ፣ ከፓፓዬ እስከ ሙዝ ድረስ እጅግ በጣም የሚያማምሩ ነገሮች ናቸው ያሉት። እነዚህም
ሊወጉ ነው መሰል መጡ በመጀመሪያ ራሴን አድኝ ይሻላል But it's not a lot, but it's not a lot. Without this, Allah, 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 Allah,
ገባች ያላህ ሰማሁና ያላህ ደስ መጣሁን ያላህ ወንንም ታውቆና ያላህ ደስ መጣሁን ያላህ ወንንም ታውቆና ያላህ Yeah, yeah, yeah. Yeah, yeah, yeah. Yeah, yeah, yeah.